እነዚያ ቤተ ክርስቲያኖች ከባድ ሚስጥርም ይዘዋል። በእጅ ያዙት ወርቅ እንደ መዳብ ይቆጠር ሆኖብን እንጂ ገዳማቱን ለማወቅ በመጨረሻም ለማጥፋት የሚስጥር ማህበረሰቡ ፖርቹጋላዊው ሚስዮናዊ ማኑኤል ዴ አልሜዳ እንዲሁም ጄምስ ብሩስ በእነዚህ ሰዎች አማካኝነት ሲመረመር ቆይቷል ለረጅም ጊዜያት። እንዲሁም The Hidden of Treasure ኢትዮጵያን በሚለው መጽሐፍ ውስጥም ጣናን ከነቅርሶቹ እንደሰለሉ ገልጸው ዋናው ዓላማቸው አዲሱ የኢሉሚናቲ 666 የአገዛዝ እቅድ ሊከሽፍ የሚችለው ጣና ደሴቶች በሚገኝ ጥበብ ነው ብለው እንደሚያምኑም መጽሐፉ ላይ አስቀምጧል። ውድ የሀገሬ ልጆች አሚዲያ ላይ ተገኛላችሁ። እስቲ ፕሮግራማችንን ከመጀመራችን በፊት ላይክ እና ሰብስክራይብ ያደረጋችሁ ላይክ እና ሰብስክራይብ አድርጉም። ፕሮግራማችንን ስንፈጽም ደግሞ ሼር በማድረግ ለሌሎችም አድርሱ። ዛሬ አስደናቂ ሚስጥር ይዘንላችሁ እንመጣለን። የዛሬ ፕሮግራማችን ለየት የሚያደርገው The Hidden of Treasure ኢትዮጵያ በሚለው መጽሐፋቸው ጣናን ከነቅርሷ እንደሰለሉ ይገልጻሉ 666ዎች። ቀጥለውም አንድ ሚስጥር በዛ መጽሐፋቸው ላይ ከተበዋል። አዲሱ የኢሉሚናቲ ወይም 666 የአገዛዝ እቅድ ሊከሽፍ የሚችለው ጣና ደሴቶች በሚገኝ ጥበብ ነው ብለው ራሳቸው ምስክርነት ሰጥተዋል። እዚህ ደሴት ውስጥ ምን ታላቅ ተአምራት አሉ? እስቲ ወደ ፕሮግራማችን በቀጥታ እናልፋለን። በረከት ግዛቸው እስከ ፕሮግራሙ ፍጻሜ አብራችሁ ዘልቃለሁ። አስደናቂው ሚስጥር ጣና ባህላዊ፣ ታሪካዊ፣ ጂኦሎጂካዊና ስነ ውበታዊ እሴት ባለፈም ከባድ ሚስጥር በውስጡ አለ። እጅግ በጣም ከባድ ሚስጥር በጣና ሐይቅ ዙሪያ ከሚገኙ አብያተ ክርስቲያናት ደኖችና የአበባ ዝርያዎች ያለምንም ጥርጥር በእነዚህ ውስጥ የእውቀት ማነስ እንጂ መዳኒቶች በርካቶች አሉ። እነዚህ አብያተ ክርስቲያኖች ከባድ ሚስጥርም ይዘዋል። በእጅ ያዙት ወርቅ እንደ መዳብ ይቆጠር ሆኖብን እንጂ ገዳማቱን ለማወቅ በመጨረሻም ለማጥፋት የሚስጥር ማህበረሰቡ ፖርቹጋላዊው ሚስዮናዊ ማኑኤል ዴ አልሜዳ እንዲሁም ጄምስ ብሩስ በእነዚህ ሰዎች አማካኝነት ሲመረመር ቆይቷል ለረጅም ጊዜያት። እንዲሁም The Hidden of Treasure ኢትዮጵያን በሚለው መጽሐፍ ውስጥም ጣናን ከነቅርሶቹ እንደሰለሉ ገልጸው ዋናው ዓላማቸው አዲሱ የኢሉሚናቲ 666 የአገዛዝ እቅድ ሊከሽፍ የሚችለው ጣና ደሴቶች በሚገኝ ጥበብ ነው ብለው እንደሚያምኑም መጽሐፉ ላይ አስቀምጧል። በጣና ደሴቶች ዙሪያ ያለው የተደበቀው ሚስጥር ምንድነው? አባቶቻችንን ያካተተ ሰፊ ጥናትም ይጠይቃል። ከኤዶም እየወጣ ገነትን ከሚያጠጡ ወንዞች መካከል ሁለተኛው ጊዮን ነው። ጊዮን ወይንም ደግሞ አባይ የኢትዮጵያን ምድር ይከባል። የሚያብራና የሚያብረቀርቅ እንቁም ይገኝበታል ይላል ዘፍጥረት 2:13 ላይ። አዳም የተፈጠረው የጊዮንን ወንዝ ከሚወጣበት ኤዶም ነው። ልብ በሉ እንግዲህ ከጥፋት ውሃ በኋላ የጥፋት ውሃ ልጆች ሚስቱና የልጆቹ ሚስቶችን ይዳኑበት መርከብም ይሄው ነው። በአጼ ይኩኖ አምላክ ዘመነ መንግስት በአቡነ ሂሩት አምላክ የተመሰረተው የዳጋ እስጢፋኖስ ቤተክርስቲያን የተሰራው በኖ መርከብም ቅርጽ ነው። የኖ መርከብ ከጥፋት ውሃ በኋላ መጉደል ሲጀምር በሰባተኛው ወር ከወሩ በ27ኛው ቀን በአራራት ተራሮች ላይ ተቀመጠች። አራራት ተራራ ደግሞ የሚገኘው ከዚሁ ከጣና ነው። ከክርስቶስ ልደት በፊት በጣና ቂርቆስ የኦሪት መስዋዕት ይቀርብም ነበር። ዛሬም አራት ማዕዘን ቅርጽ ያለው ከአናቱ ላይ እንደ ሙቀጫ የተቦረቦረው ድንጋይና የኦሪት የብረት መስዋዕት ማቃጠያ በስፍራው ይገኛል። ጣና ቂርቆስ ገዳም ለሙሴ የተሰጠው የቃል ኪዳኑ ታቦት ለ800 ዓመት የተቀመጠበትን ቦታ ነው። አስገራሚ ነገር የኦሪት መስዋዕትና ታቦተ ጽዮን ሚስጥር ለሚገባው
ይሄ ትክክለኛ መረጃ ነው። ከዚህ ቀጥሎ ደግሞ ድንግል ማርያም ልጇን ይዛ ወደ ምድረ ግብጽ በተሰደደችበት ወቅት ለሶስት ወራት ከአስር ቀን በዚሁ ገዳም ከልጇ ከኢየሱስ ክርስቶስ ጋርም ቆይተዋል። ድንግል ማርያም በገዳሙ የነበራትን ቆይታ አጠናቃ ስትመለስ ጻአና በደመና ጫናት የተባለው በጊዜ ብዛት ለአሁኑ ያይቁ መጠሪያ ስም ጣና መሰረትም ሆኗል። ቅዱስ ያሬድ የመጀመሪያውን የዜማ መጽሐፍ የጻፈውና ብዙ ተግባራትን ለመከወን የመረጠው ጣና ቂርቆስ ነው። መጽሐፍ ሲጽፍም ለጥቁርና ቀይ ቀለማት መበጥበጫነት ይጠቀምባቸው የነበሩ ከድንጋይ ተቦርብሮ የተሰሩ ጉድጓዶች የቅዱስ ያሬድ ድጓና ካባ በገዳሙ ይገኛሉ። በመጨረሻም በጣና ቂርቆስ የአቡነ ሰላማ መቋሚያና የብረት መስቀል፣ ከብርጭቆ የተሰራ የብርሌ ቅርጽ ያለው የንጉሥ ሰለሞን የእጅ ማስታጠቢያ፣ ከአንድ ሜትር በላይ ቁመት ያላቸው ሁለት የእንጨት መቅረዞች፣ ቁመቱ 75 ሴንቲሜትር ርዝመቱ ደግሞ 5 ሜትር የሆነ በሐዋርያና በነቢያት ስዕል ያሸበረቀ ከብራና የተሰራ ተጣጣፊ የብራና ስዕል፣ ለፋፈ ጽድቅ የመሳሰሉት ይገኙበታል። ልብ በሉ፣ ዋናው ነጥብና ሊመረመሩ የሚገባቸው አስደናቂ ሚስጥሮች ግን ዛሬም እንደተሰወሩ ነው። ኤዶም፣ አዳም፣ ጊዮንና ጣና፣ ኖ፣ መርከቧ፣ አራራት ተራራና ጣና። በሚቀጥለው ፕሮግራማችን ስለነ ኖ፣ መርከቧ፣ አራራት ተራራና ጣና ይዘንላችሁ የምንቀርበው እጅግ አስደማሚ እውነት አለ። ግድላችሁም ደውሉልን። ዋናው ነገር በሀገራችን ውስጥ ሊቃውንት አባቶቻችን እናቶቻችን ትልልቅ የሆኑ ሚስጥራትን እንኳን ለሀገራችን ለዓለም የሚተርፉ ታላላቅ የሆኑ ሚስጥራትን ከትበውልን አልፈዋልና እነዚያን ሚስጥራት ፈልገን የምናወጣበት ለዚያም ዝግጁ የምንሆንበት ንቃተ ህሊና ተሰብስበን ተመካክረን ተነጋግረን የምንሰበስብበትን የምንዘጋጅበትን ፕሮግራሞች እያሰናዳን እስካሁን ለእናንተ ስናቀርብ ነበርም። አንድ ላይ መሰባሰቡ አንድ ላይ መስራቱ ፕሮግራሞችን ለእናንተ ማድረስ ብቻም ሳይሆን ከኛ እናንተም ጋር ያሉትን መረጃዎች ወደኛ ላኩ፣ አብረን እንስራ። ጉዳዩ የሀገር ጉዳይ ነው፣ የሊቃውንት አባቶቻችንን ማደራ ነው። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች 77423119 ላይ በዚህ ጉዳይ ላይ ብቻ ለማውራት ለመነጋገር እንዲሁም በተለያዩ ነገሮች ድጋፍ ለማድረግ ደውሉልን። ከዚህም የበለጠ በርትተን እንድንሰራ ብዙ እቅዶችም ስላሉን እስከ መዳረሻው እስከ ጥጉ ድረስ እንድንሄድ የናንተ ያላሰለሰ ድጋፍና እገዛ አብሮ መቆም በርቱ ማለትም ይጠይቃልና ደውሉልን። አብራችሁ የቆየውት በረከት ግዛቸው ነበርኩ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለዘለቃችሁ እጅጉን አመስግናና መሰግናለን። ለተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ምራ ግብራችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።